ሰላም ተማሪዎች በዚህኛው ቪዲዮ ሌላኛው የትራያንግል ኮንግረንስ ህግን እንመለከታለን ይሄም ሳይድ አንግል ሳይድ ይባላል የሳይድ አንግል ሳይድ ኮንግረንስ ምን መሆኑን እንመለከታለን በተጨማሪ ሳይድ አንግል ሳይድ ኮንግረንስን በመጠቀም የሚጣጣሙ ወይም ኮንግረንት የሆኑ ትራያንግሎችን እንዴት እንደምንለይ እንመለከታለን ሳይድ አንግል ሳይድ ወይም SAS ኮንግረንስ የምንለው ሁለት ሳይዶችና በመሐከላቸው ያለውን አንግል የሚመለከት ይሆናል እዚህ በመስሉ ላይ እንደምንመለከታቸው እነኚህ ሁለት ትራያንግሎች ተሰጥተውናል ይሄ ሳይድ ከዚህኛው ሳይድ ኤ አንግል ከዚህኛው አንግል ጋር ኤ ሳይድ ደግሞ ከዚህኛው ሳይድ ጋር ክረስፖንድ ያደርጋል ያው سنመለከተው ላይ መስለን ይችላል ነገር ግን ይሄን ገልብጠን بنመለከተው እንደምታዩት እነኚህ ሁለቱ ትራያንግሎች ሳይድ አንግል ሳይዳቸው ክረስፖንዲንግ የሆኑ እኩል ናቸው እንዲህ ከሆነ ደግሞ እነኚህን ገልብጠን سنመለከተው አንደኛው ሌላኛው ላይ ፊት ሊያርግ እንደሚችል ወይም ሄዶ ሊያርፍ እንደሚችል ሆኖ በሙሉ መመልከት ይችላል እንዲህ አይነት ባህሪ ያላቸው ሁለት ትራያንግሎች ኮንግረንት ናቸው ኮንግረንት ናቸው ማለት የቀሩቱ ሳይዶች እዚህ ጋር እና የቀሩት አንግሎች እኩል ይሆናሉ አሁን የቀረው ማለት ነው AC ከDF ጋር አንግል A ከአንግል D ጋር አንግል C ከአንግል F ጋር ኮንግረንት ይሆናሉ ማለት ነው ቀጥሎ ያለውን ጥያቄ በጋራ ለመስራት እንሞክር ጥያቄውም if measure of angle A is 65 degrees then what is measure of angle D ይለናል ያው ምስሉ እዚህ ጋር ይሰጠን ነው ትራያንግል ABC ብንወስድ ABC ከAB ጋር ክረስፖንድ የሚያደርገው ይሄኛው ሳይድ ነው ከዚህ አንግል ጋር ክረስፖንድ የሚያደርገው ይሄ ነው ስለዚህ ABC ከDEF በዚህ ኦርደር ወይም በዚህ አሬንጅመንት ክረስፖንድ እንደሚያደርጉ መገንዘብ እንችላለን አሁን የጠየቅነው አንግል A ከማጋ ነው ክረስፖንድ የሚያደርገው አንግል A ክረስፖንድስ ዊዝ አንግል D ስለዚህ አንግል A 65 ዲግሪ ከሆነ አንግል D ስንት ይሆናል ማለት ነው? 65 ዲግሪ። ስለዚህ መልሱ 65 ዲግሪ ይሆናል። ሁለተኛው ጥያቄ based on the information given in the figure show that triangle ABD is congruent to triangle CBD ይለናል። ABD CBD ABD CBD ስለዚህ AB ከCB ጋር ክረስፖንድ ያደርጋል። BD ከራስ BD ጋር ከዛ AD ደግሞ ከCD ጋር ነው ክረስፖንድ የሚያደርገው ማለት ነው። ይሄን በመውሰድ እነኚህ ሁለቱ ትራያንግሎች ኮንግረንት እንዲሆኑ ስካውን ያየናቸው ሁለት መንገዶች አሉ። ኮንግረንስን አይደንቲፋይ እናደርግበት አንደኛው ሳይድ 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 የምንለው ነው ያ የለንም አሁን ያለን ሳይድ አንግል ሳይድ ሊሆን ይችላል። ስለዚህ እሱን እንመልከት። በምስሉ ላይ እንደተመረከተው side AB ከside CB ጋር እኩል መሆኑን ለማመላከት እቺ የጭረት ምልክት ተደርጋለች ስለዚህ እኩል ናቸው። አንግል ABD ከአንግል CBD ጋር እኩል ነው ይሄም በዚህ ምልክት ተደርጎበታል። ኦኬ ተጨማሪ side BD ይሄም ከABD ስንመጣ የምናገኘው ነው ከ አንግል BD ያም ከCBD ጋር የምናገኘው ይሆናል ሁለቱ እኩል ናቸው። ስለዚህ ምን አገኘን ማለት ነው ሳይድ ሳይድ አንግል ሳይድ ሳይድ አንግል ሳይድ እነኚህ እኩል ናቸው። በዚህ መሰረት ሳይድ አንግል ሳይድን ሎው ወይም ያ የሰጠን ፖስቱሌት መሰረት በማድረግ እነኚህ ሁለቱ ትራያንግሎች ኮንግረንት ይሆናሉ። Therefore triangle ABD is congruent to triangle CBD